ከኤሌመንተሪ ጀምሮ እስከ ዩኒቨርሲቲ ያሉ ኮርሶችን ነው እና እዚህ ኢትዮጵያን ኤዱኬሽን ላይ የምንሰራው እና ያው የምንለቃቸው ቪዲዮዎች በጣም ከመብዛታቸው የተነሳ ሰርች ለማድረግም ኮምፕሌክስ የሆነ ነው እና ያው እስካሁን ከ1100 በላይ ቪዲዮዎችን ለቀናል እና በፕሌሊስት በየዩኒቱ እንደዚህ ለማስቀመጥ ሞክረናል። ግን አሁን ደግሞ ያው የዩኒቨርሲቲ ኮርሶችን እዚህ ጋር ካሉት ከኤሌመንተሪ እና ከሃይ ስኩል መለየት ስላስፈለገ የዩኒቨርሲቲ ኮርሶችን ብቻ የምንለቅበት ኢትዮጵያን ዩኒቨርሲቲ ኤዱኬሽን የሚል ከፍተናል። እዚህ ጋር ሀሳቡ ምንድን ነው? የዩኒቨርሲቲ ፍሬሽማን ገና መልቀቅ ጀምረናል። ያው የፍሬሽማን ኮርሶችን እንዲሁም ሌሎች ወደፊት በየፊልዱ የምንሰራቸው ይኖራሉ። በየፊልዱ በየትምህርት አይነቱ የምንሰራቸው የዩኒቨርሲቲ ኮርሶች ይኖራሉ። ለምሳሌ እዚህ ጋር የማርኬቲንግ ትምህርት አለ፣ እንዲሁም የአካውንቲንግ የተለያዩ ዩኒቨርሲቲ ኮርሶችን ስለምንሰራ ይሄ ቻናል መከፈት የግድ ሆኗል ማለት ነው እና እንደምታዩት ኢትዮጵያን ዩኒቨርሲቲ ኤዱኬሽን የሚል ነው እና ከዚህ በኋላ የዩኒቨርሲቲ ኮርሶችን እዚህ ላይ ነው የምንለቀው እና እንዲሁም ሪሚዲያል ፕሮግራም ላይ ያሉ ኮርሶችንም እንደዚህ በፕሌይሊስት እናስቀምጣለን። ሌሎችን ሳይኮሎጂ ነው አሁን የጀመርነው፣ ሎጂክን፣ ሌሎች ዩኒቨርሲቲ ማትስ፣ ፊዚክስ ያሉትን በሙሉ ኮርሶች የምንለቅ ይሆናል። እናም የዩኒቨርሲቲ ተማሪ የሆናችሁ ቻናሉን ሰብስክራይብ በማድረግ እንድትከታተሉን